السلام عليكم حبايب قلبي እንደምንላችሁ እንደምናምሽታችኋል ሰላምታይ በያላችሁበት ድረስ ወንድማችሁ ኻሊድ መሐመድ አቡ አሚራ ነኝ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ሁላችሁንም ለላብ ይወዳችኋለሁ በቪዲዮዬ እንደምትዝናኑ እንደምትማሩ ሐሳብ እንደምንቀያየር አልጠራጠርም ለዩቲዩብ ቤታችን አዲስ ከሆናችሁ ሰብስክራይብ በማድረግ ከጎን ያለችውን የደወል ምልክት በመጫን ሁልጊዜ የምንለቃቸው ቪዲዮዎች ለእናንተ እንዲደርስ ያድርጉ ለዩቲዩብ ቤታችን ደግሞ እስከዛሬም ከነበራችሁ ላይክ እንዲሁም ሼር በማድረግ ሐሳባችንን ለሌሎች እንዲደርስ ያጋሩልን ሁላችሁንም በድጋሚ ለአላህ ብየወዳችኋለሁ ይሄ ሶሻል ሚዲያ ጣጣው ብዙ ሆነ በየቀኑ በጣም ብዙ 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 ነገሮችን እየሰማን ነው በጣም የሚያሳፍር ነገሮችንም እየሰማን ነው በነገራችን ላይ የአረብ ሀገር ሴቶች የሚለው ቃል በጣም የተሳሳተ አመለካከት ነው የአረብ ሀገር ሴት ሁሉም አንድ አይደለም በነገራችን ላይ ስለ አረብ ሀገር ሴቶች ምንነት ስለ አረብ ሀገር ሴቶች ጀግንነት ጀብዱነት የሰራሁት ቪዲዮ አለ ነገ ነገ ወዲያ ይለቀቃል ይጠብቁኝ ጀግኖች ናቸው አንዳንድ በሚያጠፉ ስራ ግን ሁሉንም መሳደቡ በጣም ያሳዝናል ከትላንትና ወዲያ አብጃለሁ አፍቅሬያለሁ ለሞት ነው ያለሱ መኖር አልችልም ስትል የነበረችው እህታችን ትላንትና ክሎሮክስ ጠጣ ሆስፒታል ደርሳ ከሞት አፋፍ ደርሳ መመለሷን ስንሰማ እጅጉን አፍረናል ቪዲዮውን እስኪ አንድ ጊዜ የታችንን ተከታተሉና እንመለሳለን ዲንኩ መጋጌቲ ፍራፋ ነገር ገርበህ ሳሂበፋ ነገር ገርበህ ነሙ ነጂበ ነሙ ባለጌ ሱራ ሳገዲ ገዲስቲ ናንጀሬ ቆባቲ ነፌ ሲፍጀቹ ቪንኮ ወደፌ ፍራፋ ነገር ገርበህ ቃሊ በምታዩት ነው በጣም ያሳዝናል ሶሻል ሚዲያ በጣም መንዘላዘል በስቷል እቺኛይቱ አሁን ያያያችኋት ከሞት አፋፍ ነው ወጣችሁ ክሎሮክስ ነው የጠጣችሁ ምናልባት እንግዲህ ክሎሮክስ የመግደል አድቫንቴጁ ብዙም ባይሆንም ውስጥ ያለንን አንጀታችንን የመበጣጠስ ጉሮሮአችንን የማቃጠልና የመበጣጠስ ልባችንን ሁሉ የመበጣጠስ አድቫንቴጅ አለው ከሞት አፋፍ ነው ወጣችሁ ለወንድ ልጅ ብላ አሁን ደግሞ በሷ ተገርመን በሷ በነገራችን ላይ ይሄ ነገር በጣም ያሳዝናልም ያሽማቅቃልም ያስቃልም በሷ ስቀን ተሳልቀን ስንቱ ሰው ተሳልቋል ይደብራል ፍቅር እዛ ደረጃ አይደርስም ፍቅር ራስን እስከማጥፋ ደረጃ አይደርስም ምናልባት ፍቅርን አልተረዱት ይሆናል የሷ ሳይገርመን ደግሞ ዛሬ ተነስተንዶ አፍቅር ያለውኝ መላበሉኝ ትለናለች እዴ ምንድነው ሶሻል ሚዲያ ላይ የመጡ እንዲመላገግ ምንድነው እንዲመንዘላዘል ሶሻል ሚዲያ ላይ የመጡ ካፈቀራችሁ ታዲያ እዛ ጉዳያችሁን ጨርሳችሁ አትመጡም እንዴ እኮ የሴትነት ወዙን ወጉን አሳጣችሁት ሴት ልጅ እኮ ከመልኳም ከንብረቷም ከዘሯም ከሁሉም በላይዋ የምትታየው ዋናው ስብእናዋ ነው አኽላቋ ነው ስነ ስርዓቷ ነው የምትታየው እውነቴን ነው ለሴት ልጅ ወንድ ልጅ የምትገዛበት ትልቁ መንገድ ገንዘብ ስላላት አይደለም ኢላ ስግብግቦ ወንድ ካልሆነ በስተቀር ዋናው ነገር አኽላቅ ሲኖራት ነው ዘሯም አይደለም አኽላቅ حسن الخلق ሲኖራት ነው ደስ የሚል ነገር ባህሪዋ ቆንጆ ሲሆን ነው ምንድነው እንዲህ የመጡ ሶሻል ሚዲያ ላይ ፌስቡክ ላይ ቲክቶክ ላይ መንዘላዘል አረ በኻሊቁ والله በጣም ነው የሚደብረው ምንድነው መጣች እስኪ ቆይ አድምጧትና እንመለሳለን ሰላም አለይኩም ያገር ልጆች እንዴት ናችሁ ደህና ናችሁ ግን ማለት ነው እኔ ምላችሁ አንድን ሰው ስናፈቅር ማለት ነው አፍቅር ያለው ለማለት ለምንድነው የሚከብደው ማለት ነው እኔ በጣም በቃ በኛ ሼም ነው ምናምን ይባላል ግን ሼም ይባለው ነገር እስቲ ቅርነት እኔ በቃ አልቻልኩኝም ታገስኩኝ ታገስኩኝ አልቻልኩም ጭንቅላቴ ሊፈነዳ ነው በቃ ንገሩልኝ እኔ መፍቴ ወይ የሆነ ነገር ፈልጉልኝ በቃ አልቻልኩኝም የምሬ ነው በጣም ጭንቅላቴን ያመኛል ስራ መስራት አልቻልኩም በቃ እኔ እንጃ ንገሩልኝ እኔ አልቻልኩም በቃ ፍቅር ሊያሳብደኝ ነው የምሬ ነው ምላችሁ በቃ እኔ ጭንቅላቴን ያመኝ ነው ራሴ ሁሉ ነገር ይልካ አይደለም በቃ ስራ መስራት አልችልም እና በቃ የጭንቅላቴ ሁሉ ነገር ያመኛል በእናታችሁ አድርሱልኝ እኔ አልቻልኩም በቃ ወይም ምከሩኝ ወይም መላበሉኝ በቃ አልቻልኩም እኔ ልፈነዳ ነው እንዴ ማውራው ሰው አጣው አያችሁልኝ አሁን ይሄን እንደው ምን ትሉት አላችሁ መግማማት አትሉት መጃጃል አትሉት ምንድነው ይሄ እኛ እህቶች እኮ አሉን ሴት ጦር አይደለም እያወራን ያለው ጦር ስለ ጦር አይደለም እናወራው ሴት ያለው ሴት ልጅ ያለው እንደዚህ አይናገርም እህት ያለው እንደዚህ አይናገርም አይደለም ተርቢያ ነው ዋናው ስነ ስርዓት ነው ከምንም በላይ
ጦር አይደለም ግን መጥፎውን ነገር መገሰጽ አለብን መናገር መቻል አለብን እንደ ይሄ ነገር እንደ ፋሽን መለመድ መቻል የለበትም ሶሻል ሚዲያ ላይ ሴት ልጅ ተሰትራ ራስዋን አስከብራ ስፔሻሊ ደግሞ ስደት ላይ ስትሆን ማንነቷን ሳትረሳ የውጣችበትን ዓላማ ሳትረሳ ቁም ነገር አድርጋት ይድ እንጂ ነገጧት እኮ ሄድም ያልፋል እነዚህ ምን ተከምባቸው ሶሻል ሚዲያዎች እኮ ያልፋሉ ና ቲክቶክ ፌስቡክ ወዘተረፈ ነገጧት እኮ ሄድም ያልፋል ነገጧት እኮ እንወልዳለን ትልቅ ሰው እንሆናለን ለልጆቻችን ምንድነው ምናሳያቸው እንደዚህ መግማማታችንን ወራቴ ነው በጣም ነው የሚያመው አይደል ሴት ልጅ ሳተረስተል ነው የምታመረው ሐባይቢ እንዴ አይመን ይታሚ ባል ልጆች ጃል ነውር ነው ነውር ነው በነገራችን ላይ ሲጀምር አይመን ባለትዳር ነው እኔ ቅርብ ጓደኛው ነኝ አይመን ባለትዳር ነው እንድነው እንደዚህ መሆን እና አባካቹ አትማግጡብን እኛ አቶቻችን ወስደት ላይ እንደዚህ ሱን ያስተላል ባንድ በሁለት ሴቶች ሁሉም ያረብ ሀገር ሴቶች እንደዚህ ብለው ሲሰደቡ እኛ ያረብ ሀገር ሴቶችን ህመም እናቀው ወንዶች አመናል እኔ ለእናንተ አፈርኩ እኔ ወንዱ ሴቶች እንዴት አይሽማቀቁም ስለናንተ ወለቴ ነው ሴቶች ስለናንተ ይሽማቀቃሉ እኔ ወንዱ እንደዚህ አፈርኩ ሴቶች ይሽማቀቃሉ ያሽማቀቃል ከባህላችን ያፈነገጠ ነው ኢትዮጵያዊነት እኮ እንደውም የኢትዮጵያ ሴቶች ከሌሎች ሴቶች ለየት የሚያደርጋት ደርባባነቷ ለዛዋ የንግግሯ ዘይቤ ስነ ስርዓቷ አስተዳደጓ ምክንያቱም ክፉ ባህል አድርገን አየነው እንጂ አባቶቻችን አንቺ ነውር ነው እያሉ የሚያሳድጉን ነገር አሁን ለደረስንበት ደረጃ ትልቅ ሚና ተጫውቷል የማንም ያልተቆነጠጠና ያልተገረፈ እዚህ እንዘላዘልብና እንዴ በኻሊቁ ወላሂ ደሜን አታፍሉት እ ምንድነው እንደዚህ መሆን እባካችሁ ሴቶች ተተርበሉ ቆንጠጥበሉ የሴትነት ማረግ ይኖራችሁ ወንድ ነው ሞልቷል የጣችሁን የድላችሁን አታጡ ቀለዩ ሲበና ኢላ ማ ከተበላሁ ለና ነው ለኛ የተከተበው ካልሆነ በስተቀር አያልፈንምም አይቀርብንምም በዚህ ዓለም ላይ ስንኖር ነሲብ ካለሽ ባሉ ይመጣል ነሲብ ካለ ሚስቲቱ ትመጣለች ስለተክለፈለፈን አይደለም ቆንጆ ልብስ ስለለበስን ስለዘነጠን አይደለም በሶሻል ሚዲያም ታዋቂ ስለሆነ አይደለም አንደበታችን ከጣፈጠ መልካም ሰው ከሆንን እኛ እንኳን ፈልገን ያጣነውን አላህ ሱብሃነ ተዓላ ተድቢር አርጎ እሱ ራሱ ይሰጠናል አንዳንድ ጊዜ እኮ ዱዓ ሲያርጉ ምን ይላሉ እኛ ያሰብነውን ሳይሆን አንተ ይሆናል የምትለውን ስጠን ይባላል ምንድነው እንደዚህ የመጡ መላገግ በኻሊቁ ይሄ እንግዲህ አታስጠሉን በአላህ ሶሻል ሚዲያ እንዳንጠቀም አታድርጉን እንዴ አንዳንድ ጊዜ ለዛው ነው እስኪ ተማሩበት ወለቴ ነው ተማሩበት ሽንኩርት መክተፍ ሳትችል ባልባል ከመጥይ እስኪ ሙያ ሂዱና ከህቶቻችሁ ተማሩ ያረብ ቤት ቁጭ ብለው እኮ ሙያ እየሰሩ በኦንላይን በሶሻል ሚዲያ የሚጠቀሙ ህቶቻችን አሉ በዩቲዩብ የሚሰሩ የሚለወጡ ህቶቻችን አሉ እናንተ እንኳን ደው መማር ባፈልጉ ግቡና ይውላችሁ እስኪ እነሱ ይጠቀሙ ሰተር ብለው አረብ ቤት ቁጭ ብለው በዚ ባረብ በሰራተኛነት የሚያገኙት ገንዘብ አለ በዚ ደግሞ በዩቲዩብ የሚያገኙት ዶላር አለ ይሄን አድርገው ለቤተሰቦቻቸው የሚረዱ ህቶቻችን እስኪ እናግዛቸው እናንተ እንኳን ቤተሰቦቻችሁ ያላስተማሯችሁን ሙያ ሶሻል ሚዲያ ያስተምራችሁ እንደው ግለወጉ ሄይ እንዶም እየጠበሱ ማብላት ሳይሆን ቆንጆ ሙያ እንኳን ይዟችሁ ባልፈልጉ ምንድነው እንደዚህ መሆን ባላ እና አባካቹ ሴትነት ክብር አለው ሴትነት ለዛ አለው ሴትነት እናትነት ነው ነገጧት እናት ትሆናላችሁ እና አባካቹ እንትን በሉ ራሳችሁን አስከብሩ ራሳችሁን ያዋረዳችሁ እንደገና ሶሻል ሚዲያ ላይ መጣችሁ ገንዘብ የተዘረፈ እይ ማለት እንደገና ጥሎኝ ጠፋ ምን ይበልሽ ታዲያ ቤተሰብሽን ሳይስጠይቅ በክብር ቤትሽ ሳይመጣ ሽማግሌ ሳይላክ ባንዲ ጃዛ ያገኘሽን ሴት እንዴት ብሎ አክብሮተን ከባክቦን እንዲያኖርሽ ትፈልጊያለሽ ጥሎሽ ሲሄድ እየየ አጋቡኝ እንደገና አለያዩኝ ያለው ሐኪም አይደለም ምንድነው በመጀመሪያ ደረጃ በስነ ስርዓት ተጠየቁ ቢያንስ እኮ ማፍቀር እኮ حرام አይደለም መውደድ حرام አይደለም ሴት ወንድም መጠየቅ حرام አይደለም እናታችን ኸዲጃ እኮ ነብዩ ሰለላሁ ዐለይሂ ወሰለም በድሜ እንኳን የበለጠቻቸው አስጠይቀዋል ነውር አይደለም ግን ነውሩ እንዲ ሶሻል ሚዲያ ላይ መጥቶ መንዘላዘሉ ነው መላገጉ ነው እንደዚህ ለሞት ነው በረኪና አልጠጣ ነው እንደናንተ አይነቶቹ ግልብጥ ቢል ይሻላል በማንም ዘልዛላ አረብ ሀገር የሚሰሩ ህቶቻችንን አረብ ሀገር ይያላችሁ የምታሰደቡት ያረብ ሀገር ሴቶች ምን ያክል ጀግና እንደሆኑ ነገ በመሰራው ቪዲዮ ተመለሱልኝ እሳት የሆነ ቪዲዮ ነው የምሰራው እሳት የሆነ ቪዲዮ አቃቸዋለሁ አብሬያችሁ ነው ያለሁት
የአረብ ሀገር ሴቶች ማለት እኮ ምን ያክል ጀግና እንደሆኑ በደንብ ጠንቅቀን እናውቃለን። ምን ያክል መከታ አርአያ እንደሆኑ ዩኒሴፍን በሏቸው፣ የተለያዩ የሰብአዊ መብት ተቋማቶች ከነሱ የባሰ ልዕልና ያላቸው ሞራላቸው ከፍ ያለ ሴቶች እንደሆኑ ጠንቅቄ ስለማቅ ስለነሱ በደንብ የመናገር ሞራሉም አለኝ። በአንዱ ለሴት የአረብ ሀገር ሴት እየተባለ መለፋደድ ይቅር፣ እናንተ ማታሰድቧቸው እህቶቻችንን። በአንድ ሁለት ወንድ በሚደረግ የአረብ ሀገር ወንድ እየተባለ ሁሉም እንደ ሞጭላፊ እኛ በላባታችን ነው የምናድረው። እና ባካችሁ ራሳችሁን ተከብራችሁ ሰው አስከብሩ። በጣም ነው የሚያሳዝነው። በነገራችን ላይ ስለ አረብ ሀገር ሴት ማንነት፣ ጀግንነት ነገ በምሰራው ቪዲዮ ጠብቁኝ። ሁላችሁንም ላላህ ብዬ ወዳችኋለሁ። ቪዲዮዬን እባካችሁ ልለምናችሁ፣ ይሄ ቪዲዮ ሁሉንም ያስተምራል የሚል ግምት ስላለኝ ሼር አድርጉት። አዲስ ከሆናችሁ ሰብስክራይብ አድርጉ፣ የላይክ ምልክት ስጡን፣ አበረታቱን። እነዚህ ዘላኖችና ባለጌዎችን ሴቶች እህቶቻችንን ስም የሚያስጠፉትን የሚያስጠቁሩትን እያወጣን እንነግራቸዋለን ልካቸውን። ምክንያቱም በአንድ በሁለት ሴት ሁሉም የአረብ ሀገር ሴት እየተባለ ስለሚሰደብ ሼር አድርጉልኝ። ልካቸውን ማወቅ መቻል አለባቸው። ላላ ብዬ ወዳቸዋለሁ። ስለተከታተላችሁ አመሰግናለሁ። ወንድማችሁ ኻሊድ ሙሐመድ ያሲን የሸጋ ሚራ አባት አብሬያችሁ ቆየሁኝ። ላይክ፣ ሼር፣ ሰብስክራይብ በማድረግ እንዲሁም ከጎን ያለችው የደወል ምልክቷን በመጫን ሁልጊዜ የምንለቃቸው ቪዲዮዎች ለእናንተ እንዲደርስ ያድርጉ። ስለተከታተላችሁ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።